ቴክኖሎጂዎችን በሀገራችን በስፋት በማስከባትና በማስተዋወቅ ግንባር ቀደም መሆናቸውን በርካታ ሕያው ታሪክ ድርሳናት ያትታሉ። ይሁን እንጂ ያገሬው ንብረትሰብ እንደዚህ ካሉ የቴክኖሎጂ ውጤቶች ማላመድ እጅግ ብዙ ድካም የሚጠይቅ ነበር። አውቶሞቢሉ ቢመጣ የስልክ ገመዱ ቢዘረጋም የኤሌክትሪክ ኃይሉም ብቅ ቢል የማይሰጠን ስራ ነው በማለት ህብረተሰቡ ለአዳዲሶቹ ቴክኖሎጂዎች መላመድ እንቤታውን ከመገለጽ አልፉም በአደባባይና በልዩ ልዩ አጋጣሚዎችም ጭምር ያወግዝ ነበር። ለምሳሌ ተርኪስ ተርዚያን የሚባሉ የአርመን ተወላጅ በመንገድ ላይ ሊሽከረከር የሚችል እንደ አውቶሞቢል ያለ ባቡር አስመጥተው አጼ ሚኒሊክን ከጎና አስቀምጠው ወደ አዲስ ዓለም በሚወስድ መንገድ ላይ መጓዝ ሲጀምሩ አስቀድሙ ይህ አውቶሞቢል መሰል ሰይጣን ስራል ተዋጥላቸውና ዙሪያቸውን ከቦ የነበሩ በርካታ መኳንንት በዝግታ ጉዞ ይጀምሩን ባቡር በፈረስ ያሳደዱ አቁም ብለናል ራቁም ምን ሊያድርጋቸው ነው ይሰው እያሉ በጭወት አጽዮንና ተርኪስን ይከተሏቸው ነበር። ባቡሩም ዛሬ 74 ባቡር እየተባለ በሚጠራው መንደር በብልሽት ሳቢያ ተገትሮ ቀርቷል። በዚህም ከአንዲት ሐሳብ ቢያካፍሏት ከመማትረዳ ዝንጉሴ ጠባይ ጋር በማዛመድ ቢነግሩሽ ቢነግሩሽ አታጠናቅሪ እንደ ተርኪስ ባቡር ተገትረሽ ቅሪ ተብሎ ተገጥሟል። ከዚሁ ከዘመናዊነት ጋር ተያይዞም ከዛሬ 120 ዓመታት በፊት ያለውንና በሀገራችን ለመጀመሪያ ጊዜ የጋዜጣ ህትመት ብቅ ያለበቱን አጋጣሚ ደግሞ እስኪ አብረንኝ። ያን የአዲስ አበባ በሳር ክዳን ቤቶች የተከበበች በፈረስና በበቅሎ ትራንስፖርት የተጨናነቀች በጠባብና ጉርብት ባጣ መንገዶች የተቀየሰች የሰፈር መንደር ነበረች። ከ1880ዎቹ በፊት በሀገሪቱ ያሉ አንዳንድ ጠቃሚ መረጃዎችን ለመኳንንቱና ለቤተ መንግስት ቅርበት ላላቸው ግለሰቦች ለማዳረስ ሲባል በብላታ ገብረ እግዚአብሔር በሚባሉ ሰው በእጅ ጽሑፍ የሚዘጋጅ ጋዜጣ መሰል ጥራስ በቤተ መንግስት ውስጥ ይታደል ነበር። ይህ ጋዜጣ ግን ከአዘጋጁ በቀር ስሙና የወጣበት ጊዜ በውል ሊታወቅ አልቻለም። ከዚህ በኋላ ልክ እንደ ብላታ ገብረ እግዚአብሔር ጋዜጣ መሰል ቅርጽና ይዘት ያላት ሰነድ በ1881 ወደ አደባባይ ብቅ አለች። ይህችም ጋዜጣ ሳምንታዊ ስትሆን በሳምንት በ24 ቅጂዎች ተባስታም በፈጣን ፈረሰኞች አማካኝነት ለምኒልክና ለዙፋኑ ቅርብ ለነበሩ መኳንንት ትታደል ነበር። የዚህ ጋዜጣ ስያሜም አእምሮ በማለት አጼ ምኒልክ ሰየሟት ሲሆን ይህች በኢትዮጵያውያን ቁም ጽሑፍ አዋቂዎች አማካኝነት እየተከተበች የምትታደል ጋዜጣ መሰል ወረቀት ሙሴ አንድሪያስ ካቫዲያ በተባሉ የግሪክ ነጋዴ ባለቤትና አዘጋጅነት ትወጣ እንደነበር የታሪክ ድርሳናት ያመለክታሉ። ይህች ጋዜጣ መሰል ሰነድ በብዙ ጣውረድና ችግሮች እየተፈተነች ለሁለት ዓመታት ያህል ለመዝለቅ ሞክራለች። ከዚህ በላይ ግን መራመድ አልተቻላትም። በጀርመናዊ ዮሐን ጉተንበርግ ተፈልስፎም በዓለም ላይ ስር ነቀል ለውጥ አምጥቷል በተባለው የህትመት ቴክኖሎጂ እየታገዘች እንኳን እስከ 200 የደረሰውን ሳምንታዊ ጋዜጣ ስርጭት እንደ መልካም ግስጋሴ ቢቆጠርም በህትመት ዋጋ መናርና በተያዝ ችግሮች ሳቢያ አምሮ ጋዜጣም ከአደባባይ ጠፋች። እንግዲህ እንደ ከታሪካቸው እንደምናየው በእጅ ይጻፉ ነበር የመጀመሪያዎቹ ሰዎች ሲሰሩ የነበሩት። በትንሽ ወረቀት ላይ በእጅ ዜና ይጽፋሉ። ዜና አሁን እንደምናውቀው ዜና አይደለም፣ ወሬ ነው። አቶ ከሌ እንዲሆነ እንዲህ ተደረገ ሰዎች በሆነ ነገር በዶሮም ተጣልተው ተጋደሉ ወይም ታሰሩ ምናምን አይነት ነገር ትጻፋለች። ንጉሥ ያደረጉት ነገር ይጻፋል። ያው እሱ ሁልጊዜም ቅድሚያ ነው የሚሰጠው። ስለሳቸው የግድ ማውራት አለብህ ነው የሚባለው። እንኳን ወደዛ ወደኋላ አዲስ ዘመን በእሳቸው ጊዜ አዲስ ዘመን ከተመሰረተ በኋላ እንኳን የንጉሥ ዜና የግድ ጋዜጣው ላይ መኖር አለብህ እና ምንም ቢሰሩ እንደው ተነፈሱም ብለ ቢሆን መጻፍ አለብህ።
كزيك أمرو قايست أمسل سند وعلم بركاتا قزيت أوش بك بلو تفتوالم واسرازت متواسرا مست بسيودين ميسيونيو يعني زقا جينب برو ملوكو تسلم بغريكو أنكو أيتا تمين برو أيتو بيكوس كوزموس بمجيم ريو بإيتيوبيا يوش قدام الاشتيري زقا جينب برو كوكو بزبام كزيان بمكتل كساتي برخان آت إبيا كوكو يمي بالو قزيت أوش واننيو شونا چون يت أوروارينا باندرا جنب ميلرز بإيت آليا وراغزي بدبك إتاتمين بروت غازيت وچم تتك عشوشنا چم باسرز إمتوسرا سبات دقمو كبرهاننا سلام ما تما بيتكار تايزو يتقواق أمو برهاننا سلام غازيت أم قا أمرو بمك أتل بك على يمنغست لسان برم كزيام عدي زمن تكتلم ጋዜጠኝነት የተጀመረው በነሱ ነው አሁን እንግዲህ አሁን ላይ ሆነን ነው ደረጃውን ስለ ጋዜጠኝነት ከተማር በኋላ የውጭ ጋዜጦችን የተለያዩ ነገሮችን ካየን በኋላ ነው ምን ያህል ደረጃቸው የት ላይ ነበር ብለን እንትን የሚለው እንጂ ለኢትዮጵያ ጋዜጠኝነት መሰረቱ እነዛ ሰዎች ናቸው ምናልባት የሚጀምረው ሰውዬ በጃቸው ጽፈው ጋዜጣ ዜና ያድሉ የነበሩ ሰውዬ እሳቸው ናቸው ብዬ ነው የማስበው የመጀመረው ጋዜጣ አንተ መስራች በኢትዮጵያ ውስጥ በዛ መሰረት ላይ ነው ያደገ የመጣው እና አስተዋጽኦአቸው ቀላል አይደለም እነዚህ ጋዜጦች በተቋቋሙበት ጊዜ የካበተና በዘመናዊ መልክ የተደራጀ የጋዜጠኝነት ዕውቀት ባልነበረበትና በቂ የሆነ የመረጃ ምንጮችም እንደልብ በማይገኙበት ጊዜ ተመሰረቱ በመሆናቸው ዛሬ ላይ በመሆን የአማርኛ ጋዜጦችን ይዘት ስንመለከት ፈገግ የሚያሰኙ ጉዳዮች አይታጣቸውም ምናልባትም የዚህ መንስኤው አሁን ያለው የህይወት መስተጋብር ቀድሞ ካለው የህይወት ገጽታ ልዩነት ስላለው መሆኑ እንደ ምክንያት ይጠቀሳል እስኪ ከብርሃንና ሰላም ካገኘውት የሚያስደንቅ የሀገር ውስጥ ወሬ አንድ ልበላችሁ የሚያስደንቅ የሀገር ውስጥ ወሬ በጎጃም አውራጃ እነብሴ በሚባል አገር አቶ አንተነዋሲ የሚባል ሰው አቷን ለእንገደለው ያንተነዋሲ ከብቶች አትክልት ውስጥ ገብቶ ቢያበላሹበት ባለቤቱ አቷን ለ ምን ነው ወንድሜ አትክልቴን ከብቶች ሲያበላሹብኝ ዝም ትላለህን ካሁን በፊትም በጎብቶች የተነሳ ጣልተን ወደ ታላቅ አደጋ ሳንደረስ በእግዚአብሔር ፈቃድ ጠባችን ተቃሉ ታረቀን አሁን ደግሞ አትክልቴን ሲያብላሹብኝ ድካሜ አያሳዝንህምን አሁንም ሁለተኛ እንዳይገቡ እረኞችን ተቆጣልኝ አንተም አይነባየ ጊዜ በትጋት ከልክልልኝ ቢለው አቶ አንተነዋሴ በኃይሌ ስድብ ቃል አቶ አንልሌን ቢመልስለት የሱን አነጋገር ሳይመለከት ከብቶቹን አስወጥቶ ሲሄድ ተከትሎ በውጅግራ ገደለው ጌታቸው አቶ አንልሌ ከተቀበሩበት ቦታ ላይ ውሾቹ ቆሞ ሲያለቅሱ ያሳዝኑ ነበር እነዚህ አእምሮ ብርሃንና ሰላም እንዲሁም አዲስ ዘመን ጋዜጦች በውስጣቸው በርካታ ማህበራዊ ፖለቲካዊና ሃይማኖታዊ ይዘት ባላቸው ርዕሰ ጉዳዮች የተሞሉ ሲሆኑ በተለይ በውጭ አገር የሚታይ ዓለም አቀፍ ግጭቶች ላይ ትኩረት አድርገው ይሰራሉ ለጋዜጦቹ እንደ ገቢ ምንጭም የሚረዳ የማስታወቂያ ሽፋን አገልግሎትም ይሰጣሉ ሪንግሊያስ ቾንጂገም ማስቲካ ማናቸውን መብልና መጠጥ ከቀመሱ በኋላ ተራው ለማስቲካ ይለቀቅለታል ምን ሲያል የሚከብድ መብልና ሰውነት ቢታወክ ማስቲካን ካገኘው ዘንዳ ሆድን ጅዋ አድርጎ ሰውነትን ደስ ያሰኛል ሌላም ልዩ ጥቅም አለው ጥርስን ያነጻል አፍን ከግማት ያድናል የሲጃራና ሌላም ሰውነት የሚጎዳ አመል ላለባቸው ሰዎች አመላቸውን ለማስተው ዋና አብነት ነው ማስተውቂያም ኒኮላ ጆሮሎሚቶስ የሚባለው ቪያቴ ቬሪ በሚባለው መንገድ ቁጥር 32 አሮጌ ጨርቅ ባርኔጣ በጥሩ አቋን አድሳልና እየሄዳችሁ እንድትጎበኙት ያስተውቃል
የሚከተለው ማስተዋቂያ ደግሞ በዓላትን ተከትሎ በሚመጡ የእርድ አገልግሎት ዙሪያ ላይ ያተኮረ ነው። ማንንም ሰው ይላል ማስተዋቂያው ማንንም ሰው ቢሆን በሬም ሆነ በግም ፍየልም አውራ መንገድ ላይ እንዳይርድ ተከልክሏል። ልኳንደኛውም በተለመደው ቦታ ቅርጫም ቢሆን የተሰወረ ቦታ ሆኖ ፍርሱንም ደም ይፈሰበትንም በቶሎ ጉድጓድ ቆፍሮ መቅበር አለበት የህዝብ ጤና ጥበቃ ዋና ሹም።